ሰላም ወደ ተከበራችሁ የኢንጆይ ቴክ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ አንድ ቪዲዮ ይዤላችሁ ቀርቤያለሁ። እርሱም ምንድነው ካላችሁ እንዴት አድርገን ማጂክ ቪዲዮ መስራት እንችላለን የሚለውን ነው የምናየው። ማጂክ ቪዲዮ ያው ብዙውን ጊዜ በታዋቂ ሰዎች ምናምን ይሰራሉ። እናም እውነት አስመስለው ምናምን ሊሰሩት ይችላሉ። እሱን እንዴት እንደሚሰራ አሳያችኋለሁ። እና ለዚህ ቻናል አዲስ የሆናችሁት ቻናሉም አዲስ ነው እናንተም አዲስ ናችሁ። ስለዚህ ሰብስክራይብ በማድረግ የኢንጆይ ቴክ ቤተሰብ እንድትሆኑ በአክብሮት እጋብዛችኋለሁ። እና ቪዲዮው ከተመቻችሁ ላይክ አድርጉ፣ ካልተመቻችሁ ደግሞ ዲስላይክ አድርጉ። ምርጫው የእናንተ ነው። የማስተካክለው ነገር ካለ ያ አስተያየታችሁ ነው የሚያሳድገኝ። ዋናው ያለ እናንተ አስተያየት ምንም ማድረግ ስለማልችል አስተያየታችሁን እንድትሰጡኝ በአክብሮት ጠይቃችኋለሁ። እናም አሁን ወደ ቪዲዮ እንገባለን፣ ተከተሉን። እሺ ጓደኞቼ፣ አሁን ወደ ቪዲዮ ነው የምንገባው። ቀጥታ ዳታ የምንጠቀም ከሆነ ዳታ ነው የምንከፍተው። ዋይፋይ የምንጠቀም ከሆነ ዋይፋይ ነው የምንከፍተው። እኔ ለአሁኑ ዳታ የተጠቀምኩ ስለሆነ ዳታውን አበራለሁ። ዳታውን ካበራሁት በኋላ አፑን ለማውረድ ወደ ፕሌይ ስቶር እንሄዳለን። ፕሌይ ስቶር ከሄድን በኋላ ፕሌይ ስቶር ከገባን በኋላ ሪፌስ ብለን ሰርች እናደርጋለን። ሪፌስ ካልን በኋላ ይሄው ሪፌስ የሚለው ከታች መጥቶልናል፣ በጥቁር ሎጎ ምናምን ያለው ይሄው። እርሱን አንዴ እነካዋለን ማለት ነው። ኦልሬዲ እኔ ስለጫንኩት ኦፕን ነው የሚለው፣ ለእናንተ ግን ኢንስታል ነው የሚለው። እናም አሁን ኦፕን ብለን ወደ አፑ እንገባለን ማለት ነው። አፑ እንደዚህ ነው የሚያመጣልን። ይሄው አሁን እንደዚህ ነው ሲከፍት እንደዚህ ነው የሚሆንልን አፑ። ከዛ እኛ አሁን የምናደርገው ከታች መጨረሻ ላይ የመደመር ምልክት ያለው በሰማያዊ ጽሑፍ ያለው የመደመር ምልክት እሱን አንደ እነካዋለን። ከነካም በኋላ ይሄው ፎቶ ነው የሚያስመርጠን ማለት ነው። ፎቶ ያዘጋጀነውን ፎቶ መምረጥ እንችላለን ማለት ነው። እኔ ለምሳሌ በዚህ ፎቶ ልጠቀም። እሱም ፎቶ ከነካው አናላይዚንግ ፎር ፌስስ ይለናል። ይሄው አኒሜትዶች ከታች አሉልን ማለት ነው። አሁን የምናደርገው ይሄው ብዙ አኒሜትዶች አሉ። ከነዚህ ውስጥ አንድ አኒሜትድ እንመርጣለን። ለምሳሌ ይሄንን ነው የምንመርጠው። ካኦላ ምናምን የሚለውን ካኦማ የሚለውን ይሄንን አኒሜትድ እንመርጣለን። ከመረጥን በኋላ አሁን እዚህ ጋር ሰርች እያደረገ ስለሆነ እንጠብቀዋለን። አሁን ከዚህ በኋላ ሪፌስ የሚለውን በሰማያዊ ጽሑፍ ያለውን ከታች መጨረሻ ላይ ያለውን እርሱን አንዴ እንነካዋለን። ሪፌሲንግ ያደርግልናል፣ እንጠብቀዋለን። ይሄው አያችሁ፣ መጀመሪያ ፎቶ ነበር ደስ የሚለፍ ነው። ይሄው በጣም ምርጥ አድርጎ ነው ሰራው፣ እውነተኛ አድርጎ ነው አስመስሎ ሰራ። አሁን ከኛ የምንጠበቀው ይሄንን ቪዲዮ ከሰራን በኋላ ሴቭ የሚለውን እንነካዋለን። ከዛ ሴቭ ቱ ጋላሪ ብሎልኛል። ቪዲዮአችንን ይሄን የሚመስል ነበር። ጥሩ ከሆነ ላይክ አድርጉ፣ ከተመቻችሁ ላይክ አድርጉ፣ ካልተመቻችሁ ደግሞ ዲስላይክም ምርጫችሁ ነው፣ እንደተመቻችሁ ነው።
እናም የማስተካክለው ነገር ካለ አስተያየት ስጡኝ፣ ኮሜንት ላይ ጻፉልኝ፣ እኔም አስተካክላለሁ። እናም የቻናል አዲስ ነው፣ ሰብስክራይብ በማድረግ ቤተሰብ ይሁኑ።